ሰላም ነኝ። ናይ አብርሃም ዩቲዩበሩ ሰላም ነው። እኮ ያው ከሌላ ሰው ነው ያገኘሁት። ና ይሄ ምን ተፈጥሮ ነው? ውብዬ አሁን ያለችው እኛ ጋር ነች እና እኛ ጋር ናት ያለችው። በመሀላችሁ ምን ተፈጥሮ ነው? ለዛ ነው የደወልኩላት። ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቻችን እንግዲህ ውብዬ ቃላችንን አክብራ እኛው ጋር አድራለች። እንግዲህ ቤተሰቦቻችን አሁን መሽቶ ነው ወደ እናንተ የመጣ ነው ማለት ነው። ኦልሬዲ ሰዓት ትንሽ ሄደዋል። ከምሽቱ 3 ሰዓት ምናምን ሆኗል እና እንግዲህ ውብዬም ተረጋግታለች ብዬ አስባለሁ። እንግዲህ ምሳ በልተን አሁን እራት ደግሞ እየደገመን ነው ማለት ነው። ቤተሰቦች አንዳንድ ጊዜ የሆነ ቶሎ የምንወስናቸው ውሳኔ ነገ ላይ እንድንጸጸትበት ያደርገናል እና እንግዲህ ውብዬ ተረጋጋሽ። እንግዲህ ቤተሰቦች ቃል በገባንላት መሰረት እና ይሄ ጋር እንደውልለታለን። ቤተሰቦች በእናንተም ፊት አንድ ላይ ሆነ ያለውን ነገር ነገ ላይ ታውቃላችሁ። አንዳንድ ጊዜ የሰው ልጅ ቶሎ ምን የሚፈርደው ነገር አለ እና ሁላችንም ለማፍረድ መቸኮል የለብንም። አሁን ውብዬ ያው የራሷን እውነት ነግራናለች እና ይሄ ጋር ደግሞ ያለውን የራሱን እውነት የተሰማውን ነገር ይነግረንና ነገሩን ወደ ሰላም እናመጣዋለን ብዬ አስባለሁ። እና ቤተሰቦቻችን እንግዲህ ሁላችንም ለሰላም ነው የምንኖረው አይደለም። እኛም ደግሞ በቻልነው አቅም ነገሮችን ሰላም ለማድረግ ነው የምንሞክረው ማለት ነው። እና ውብዬ አሁንም ቢሆን ምንም ተስፋ መቁረጥም የለብሽም። እንግዲህ ህይወት አንዳንድ ጊዜ እንደዚህ ናት። እኛ በምናስባት መንገድ ሳይሆን ተዋሷ በምትወስደን መንገድ ነው የምንሄደው ማለት ነው። እና አንቺ ደግሞ ጠንካራ ሴት ልጅ ብዙ ጊዜ ጠንካራ ብቻ አይደለ ሩታዬ?
ስለዚህ ያየውን እስካመነ ድረስ ደግሞ ያው ያንቺን ስሜትን ብቻ ተረተን የሆነ ነገር ማድረግ አንችልም። የእሱም ስሜት ብቻ እንደዛ ማድረግ አንችልም። ስለዚህ የሁለታችሁንም ስሜት ተረተን ወደ አንድ ለማምጣት እንሞክራለን ብዬ አስባለሁ። ስለዚህ ከዚህ በኋላ ማልቀስም ምንም አይጠበቅብሽም። እያወራሁሽም ኧረ ይደብራል። እዚህ ጋር ማዕድ ቀርቧል፣ ምግብ ቀርቧል። ምግብ ቀርቧል። ማልቀስ ምናምን አያስፈልግበት። ስንት ነገር አውርተን በጨራሽ ማለት ነው። መላው ኢትዮጵያ በጣም ነው የምናመሰግነው። መጀመሪያ ደረጃ ምክንያቱም ለምን እንደምናየው በጣም እንደተሰጠች በጣም እንደተጎዳሽ ብዙ ነገር አጫውተሻል። እሱም ሁሉ ችለሽ ነገሩ እኛም እንደተናናሽ ታዘሽ እሽሽ ቃላችን ማክበል ስለቆየሽ እንዲሁም እንድንደውልለት ምናምን በቃ ብዙ ነገሮችን በእኛ መንገድ ደግሞ መፍትሄ እንድንፈልግ ስለፈቀድሽልን በጣም ደስ ብሎኛል። እግዚአብሔር ያውቃል ደግሞ ሁሉም ነገር ለመልካም ነው። አንቺ እዚህ ጋር እንደውም ምን ማሳየት ያለብሽ ልጅ የማምነው ጥንካሬሽን ነው። ችግሮች የማትበገሪ ሴት መሆንሽን በጣም ብዙ ነገር እንደምትችይ ማሳየት አለብሽ ብዬ አምናለሁ። እዚህ ጋር እንደውም አልቅሰሽ ምናምን በቃ አይሆን ብለሽ መለየት ሳይሆን ጥንካሬሽን ማሳየት አለብሽ፣ ምንም አይነት ችግር እንደማይበግርሽ። እንዲሁም ደግሞ ለትዳርሽ በጣም ጠንካራ የምትታገይ ለትዳርሽ የምትቆሚ ለሌሎች የምትኖሪ ሴት መሆንሽን ማሳየት አለብሽ ብዬ አምናለሁ። እኔ ደግሞ በዚህ አምናለሁ፣ በጣም እርግጠኛ ነኝ። ማታቀሽ በእግዚአብሔር በጣም ብዙ ነገር አውርተናል፣ ተጫውተናል እና ማታቀሽ እና በቃ ችግሮች የማይፈታ ችግር የለም። የሆነ ችግር ይፈጠራል፣ መፍትሄ ይኖረዋል። ስለዚህ ሁሉም ነገር ይፈታል። ጠንከር በይሽ እና አይዞሽ ፍራንክ ነው እንድትሉን በትህትና እንጠይቃለን። በጭራሽ እንደዚህ ተለያየታችሁ ማየት አንፈልግም። እውነት ፍራንክ ነው ባለውን ወላሂ